በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስምህን ለመጥራት ለማመስገን ላበቃህን አምላክ ክብርና ምስጋና ይድረስ እስከ ዘላለሙ አሜን። መዝሙረ ዳዊት 1 ምስጉን ነው በዝንጎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ሰው፣ የእግዚአብሔር ሕግ ብቻ ፈቃዱ የሆነ፣ ሕጉንም በቀንና በሌሊት የሚያስብ፣ እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋም በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራው ሁሉ ይከናወንለታል። ኃጥአን እንዲህ አይደሉም፣ ነገር ግን ነፋስ ከገጸ ምድር ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ ዝንጉዎችን በፍርድ ኃጥአንም በጻድቃን ምክር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የኃጥአን መንገድ ግን ትጠፋለች። መዝሙረ ዳዊት 2 አሕዛብ ለምን ዶለቱ? ወገኖችስ ለምን ከንቱ ይናገራሉ? የምድር ነገሥታት ተነሱ፣ አለቆችም በእግዚአብሔርና በመሲሑ ላይ እንዲህ ሲሉ በአንድነት ተሰበሰቡ። ማሰሪያቸውን ከኛ እንበጥስ፣ ቀንበራቸውን ከኛ ላይ እንጣል። በሰማይ የሚኖር እርሱ ይስቅባቸዋል፣ እግዚአብሔርም ይሳለቅባቸዋል። በዚያን ጊዜ በቁጣው ይናገራቸዋል፣ በመዓቱም ያወካቸዋል። እኔ ግን በእርሱ ላይ ንጉሥ ሆኜ ተሾምኩ፣ በተቀደሰ ተራራው በጽዮን ላይ። የእግዚአብሔርን ትእዛዝ እናገር ዘንድ እግዚአብሔር አለኝ፣ አንተ ልጄ ነህ፣ እኔም ዛሬ ወለድኩ። ለምነኝ፣ አሕዛብን ለርስትህ፣ የምድር ዳርቻን ለግዛትህ እሰጥሃለሁ። በብረት በትር ትጠብቃቸዋለህ፣ እንደ ሸክላ ሰሪ ዕቃም ትቀጠቅጣቸዋለህ። አሁንም እናንተ ነገሥታት ልብ አድርጉ፣ እናንተ የምድር ፈራጆች ተገሠጹ። ለእግዚአብሔር በፍርሃት ተገዙ፣ በረዓድም ደስ ይበላችሁ። ጥበብን አጽኗት፣ እግዚአብሔር እንዳይቆጣ፣ እናንተም በጽድቅ መንገድ እንዳትጠፉ። ቁጣው ፈጥና በነደደች ጊዜ በእርሱ የታመነ ሁሉ ብፁዓን ናቸው። መዝሙረ ዳዊት 3 አቤቱ የሚያስጨንቁኝ ምንኛ በዙ! በእኔ ላይ የሚቆሙት ብዙ ናቸው። ብዙ ሰዎች ነፍሴን አሏት፣ አምላክሽ አያድንሽም። አንተ ግን አቤቱ መጠጊያዬ ነህ፣ ክብሬና ራሴን ከፍ ከፍ የምታደርገው አንተ ነህ። በቃሌ ወደ እግዚአብሔር ጮኽኩ፣ ከተቀደሰ ተራራውም ሰማኝ። እኔ ተኛው አንቀላፋሁም፣ እግዚአብሔርም አንስቶኛልና ተነሳሁ። ከሚከቡኝና በእኔ ላይ ከሚነሱ ከኃላፊ አሕዛብ አልፈራም። ተነስ አቤቱ አምላኬ ሆይ አድነኝ። አንተ በከንቱ ከሚጠሉኝ ሁሉ መትሃልና የኃጥአንንም ጥርስ ሰብረሃልና። ማዳን እግዚአብሔር ነው፣ በረከትም በአሕዛብ ላይ ነው። መዝሙረ ዳዊት 4 እግዚአብሔርን በጠራሁት ጊዜ ጽድቄን ሰማኝ፣ ከጭንቀቴም አሰፋልኝ። ይቅር አለኝ፣ ጸሎቴንም ሰማኝ። እናንተ የሰው ልጆች እስከ መቼ ድረስ ልባችሁን ታከብዳላችሁ? ከንቱ ነገርን ለምን ትወዳላችሁ? ሐሰትንም ለምን ትሻላችሁ? እግዚአብሔር በጻድቁ እንደተገለጠ ወቁ። እግዚአብሔር ወደ እርሱ በጮኹ ጊዜ ይሰማኛል። ተቆጡ፣ ነገር ግን አትበድሉ። በመኝታችሁም ሳላችሁ በልባችሁ የምታስቡት ይታወቃችሁ። የጽድቅን መስዋዕት ሰዉ፣ በእግዚአብሔርም ታመኑ። በጎውን ማን ያሳየናል የሚሉ ብዙዎች ናቸው። አቤቱ የፊትህ ብርሃን በላያቸው ታወቀ። በልባችን ደስታን ጨምር። ከስንዴ ፍሬና ከወይን ከዘይትም ይልቅ በዛ። በእርሱ በሰላም እተኛለሁ አንቀላፋለሁም። አቤቱ አንተ ብቻህን በተስፋ አሳድረኸኛልና። መዝሙረ ዳዊት 5 አቤቱ ቃሌን አድምጥ፣ ጩኸቴን አስተውል፣ የልመናዬን ቃል አድምጥ። ንጉሴና አምላኬ ሆይ አቤቱ ወደ አንተ ጸልያለሁና። በማለዳ ቃሌን ስማኝ። በማለዳ በፊትህ እቆማለሁ እገለጥልሃለሁም። አንተ በደልን የሚወድ አምላክ አይደለህምና ክፉዎች ከአንተ ጋር አያድሩም። አመፀኞችም በዓይኖችህ ፊት አይኖሩም። አመፅ አድራጊዎችን ሁሉ ጠላህ፣ ሐሰት የሚናገሩትን ሁሉ ትጠላቸዋለህ።
ደም አፍሳሹንና ሸንጋዩን ሰው እግዚአብሔር ይጸየፋል። እኔ ግን በምሕረት ብዛት ወደ ቤትህ እገባለሁ። አንተን በመፍራት በቤተ መቅደስህ እሰግዳለሁ። አቤቱ በጽድቅ ምራኝ። ስለ ጠላቶቼ መንገዴን በፊትህ አቅና። በአፋቸው እውነት የለምና ልባቸውም ከንቱ ነው። ሮሯቸው እንደተከፈተ መቃብር ነው፣ በምላሳቸው ይሸነግላሉ። አቤቱ ፍረድባቸው፣ በነገረ ሰሪነታቸውም ይውደቁ። እንደ ሐሰታቸውም ብዛት አሳዳቸው። አቤቱ እነርሱ ያሳዝኑሃልና። በአንተ የሚታመኑት ሁሉ ግን ደስ ይላቸዋል፣ ለዘላለሙ ደስ ይላቸዋል፣ በእነርሱም ታድራለህ። ስምህን የሚወዱ ሁሉ በአንተ ይመካሉ፣ አንተ ጻድቁን ትባርከዋለህና። አቤቱ እንደ አላባሽ ጋሻ ከለልከን። መዝሙረ ዳዊት 6 አቤቱ በቁጣ አትቅሰፈኝ፣ በመቅሰፍትህም አትገስጸኝ። ድውይ ነኝና አቤቱ ይቅር በለኝ፣ አጥንቶቼ ታውከዋልና ፈውሰኝ። ነፍሴም እጅግ ታወከች፣ አንተም አቤቱ እስከ መቼ ድረስ ነው? አቤቱ ተመለስ፣ ነፍሴን አድናት፣ ስለ ቸርነትህ አድነኝ። በሞት የሚያስብ የለምና በሲኦልም የሚያመሰግን ማን ነው? በጭንቀት ደክሜያለሁ፣ ሌሊቱን ሁሉ አልጋዬን አጥባለሁ፣ በእንባዬም መኝታዬን አረሳለሁ። ዓይኔ ከቁጣ የተነሳ ታወከች፣ ከጠላቶቼ ሁሉ የተነሳ ረጀው። አመፃን የምታደርጉ ሁሉ ከኔ ራቁ፣ እግዚአብሔር የልቅሶዬን ቃል ሰምቷልና። እግዚአብሔር ልመናዬን ሰማኝ፣ እግዚአብሔር ጸሎቴን ተቀበለኝ። ጠላቶቼ ሁሉ ይፈሩ ይጎሳቆሉም፣ ወደ ኋላቸው ይመለሱ፣ በፍጥነትም እጅግ ይፈሩ። መዝሙረ ዳዊት 7 አቤቱ አምላኬ በአንተ ታመንኩ፣ አትጣለኝም። ከሚከቡኝ ሁሉ አድነኝና አውጣኝ። ነፍሴን እንደ አንበሳ እንዳይነጥቋት የሚያድንና የሚታደግ ሳይኖር። አቤቱ አምላኬ እንዲህ እስካደረግኩ አመፃ በእጄ ቢኖር፣ ክፉ ላደረጉብኝ ክፉ መልሼላቸው ቢሆን፣ ጠላቶቼ ራቁቴን ይጣሉኝ። ጠላት ነፍሴን ያሳዳት ያገኛትም፣ ሕይወቴን በምድር ላይ ይርገጣት፣ ክብሬንም በትቢያ ላይ ያዋርደው። አቤቱ በመዓት ተነስ፣ በጠላቶቼ ላይ ተነሳባቸው። አቤቱ አምላኬ ባዘዝከው ሥርዓት ተነስ። የአሕዛብ ጉባኤ ይከብሃል፣ ስለዚህም ወደ አርያም ተመለስ። እግዚአብሔር በአሕዛብ ላይ ይፈርዳል። አቤቱ አምላኬ እንደ ጽድቅ ፍረድልኝ፣ እንደ የዋህነቴ የሚሆንልኝ። የኃጥአን ክፋት ያልቃል፣ ጻድቃን ግን ታቃናቸዋለች። እግዚአብሔር ልቦናንና ኩላሊትን ይመረምራል። እግዚአብሔር በእውነት ይረዳኛል። ልበ ቅኖችን የሚያድናቸው እርሱ ነው። እግዚአብሔር የእውነተኛ ዳኛ ነው፣ ኃይለኛም ታጋሽም ነው። ሁልጊዜም ጥፋትን አያመጣም። ባትመለሱ ግን ሰይፉን ይመዛል። ቀስቱን ገተረ አዘጋጀም፣ የሚገድል መርዝንም አዘጋጀበት። ፍላጻዎቹንም የሚቃጠሉ አደረገ። እነሆ አመፀኛ በአመፁ ተጨነቀ፣ ጭንቅን ጸነሰ፣ ኃጢአትንም ወለደ። ጉድጓድንም ማሰ፣ ቆፈረም፣ ባደረገው ጉድጓድ ይወድቃል። ጉዳቱ በራሱ ላይ ይመለሳል፣ አመፃውም በአናቱ ላይ ትወርዳለች። እግዚአብሔር እንደ ጽድቁ መጠን አመሰግናለሁ፣ ለልዑል እግዚአብሔር ስም እዘምራለሁ። መዝሙረ ዳዊት 8 አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ፣ ምስጋናህ በሰማዮች ላይ ከፍ ከፍ ብሏልና። ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀህ፣ ስለ ጠላትንና ግፈኛን ታጠፋው ዘንድ። የጣቶችህን ሥራ ሰማዮችን አንተ የሠራሃቸውን ጨረቃንና ከዋክብትን እናያለንና። ታስበው ዘንድ ሰው ምንድን ነው? ትጎበኘውም ዘንድ የሰው ልጅ ምንድን ነው? ከመላእክት ጥቂት አሳነስከው፣ በክብርና በምስጋና ዘውድ ከለልከው። በእጆችም ሥራ ሁሉ ላይ ሾምከው። ሁሉንም ከእግሮች በታች አስገዛህለት፣ በጎችንም በሬዎችንም ሁሉ። ደግሞም የምድረ በዳ እንስሶችን፣ የሰማይ ወፎችን፣ የባህር ዓሦችን፣ በባህር መንገድ የሚሄደውን ሁሉ። አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ። መዝሙረ ዳዊት
9 አቤቱ በፍጹም ልቤ አመሰግንሃለሁ፣ ታምራትህን ሁሉ እናገራለሁ። በአንተ ደስ ይለኛል፣ ሐሴትንም አደርጋለሁ። ልዑል ሆይ ለስምህ ዘምራለሁ። ጠላቶቼ ወደ ኋላቸው በተመለሱ ጊዜ ታመሙ፣ ከፊትህም ይጥፉ። ፍርዴንና በቀሌን አድርገህልኛልና የጽድቅ ፈራጅ ሆይ በዙፋን ላይ ተቀመጥክ። አሕዛብን ገሰጽክ፣ ዝንጎችም ጠፉ። ስማቸውን ለዘላለም ደመሰስክ። ጠላቶች በጦር ለዘላለም ጠፉ። ከተሞቻቸውን አፈረስክ፣ ዝክራቸውንም በአንድነት ታጠፋለህ። እግዚአብሔር ግን ለዘላለም ይኖራል፣ ዙፋኑን ለመፍረድ አዘጋጀ። እርሱም ዓለምን በጽድቅ ይዳኛታል፣ አሕዛብን በቅንነት ይዳኛቸዋል። እግዚአብሔርም ለድሆች መጠጊያ ሆናቸው፣ እርሱም በመከራ ጊዜ ረዳታቸው ነው። ስምህን የሚወዱ ሁሉ በአንተ ይታመናሉ፣ አቤቱ የሚሹህን አትተዋቸውምና። በጽዮን ለሚኖር ለእግዚአብሔር ዘምሩ፣ ለአሕዛብ ሥራውን ንገሩ። ደማቸውን የሚመራመር እርሱ አስቧልና፣ የድሆችን ጩኸት አልረሳምና። አቤቱ ይቅር በለኝ፣ ጠላቶቼ የሚያመጡብኝን መከራዬ። ከሞት ደጆች ከፍ ከፍ የሚያደርገኝ ምስጋናውን ሁሉ እናገር ዘንድ በጽዮን ልጅ በደጆቿ በማዳን ደስ ይለናል። አሕዛብ በሰሩት በደላቸው ጠፉ፣ በዚያችን በሸሸጓት ወጥመድ እግራቸው ተጠመደ። እግዚአብሔር ፍርድን ማድረግ ያውቃል፣ ኃጢአተኛውን በእጆቹ ሥራ ተጠመደ። ኃጢአተኞች ወደ ሲኦል ይመለሱ፣ እግዚአብሔርን የሚረሱ አሕዛብም ሁሉ። ድሃ ለዘላለም የሚረሳ አይደለምና ችግረኞችም ተስፋቸውን ለዘላለም አያጡም። አቤቱ ተነስ፣ ሰውም ያይበርታ፣ አሕዛብም በፊትህ ይፈረድባቸው። አቤቱ የሕግ መምህርን በላያቸው ላይ ሹም፣ አሕዛብ ሰዎች እንደሆኑ ይወቁ። አቤቱ ለምን ርቀህ ቆምክ? በመከራ ጊዜ ለምን ቸል ትላለህ? በኃጢአተኛ ትዕቢት ድሃ ይናደዳል፣ ባሰቡት ተንኮላቸው ይጠመዳሉ። ኃጢአተኛ በነፍሱ ፈቃድ ይወደሳል፣ አመፀኛም ይባረካል። ኃጢአተኛ እግዚአብሔርን አበሳጨው፣ እንደ ቁጣውን ብዛት አይመራመረውም። በእርሱ ፊት እግዚአብሔር የለም፣ መንገዱ ሁሉ የረከሰ ነው፣ ፍርድህም በፊቱ የፈረሰ ነው። ጠላቶችም ሁሉ ይገዛቸዋል። በልቡ ይላል፣ ለልጅ ልጅ አልታወከም፣ ክፉም አያገኘኝም። አፉ መርገምና ሽንገላን የተሞላ ነው፣ ከምላሱ በታች ድካምና መከራ ነው። ከባለጸጎች ጋር ይሸምቃል ያድናልም። ንጹሑን በስውር ይገድል ዘንድ ዓይኖቹም ወደ ድሃው ይመለከታሉ። እንደ አንበሳ በጉድጓድ በስውር ይሸምቃል። ድሃውንም ለመንጠቅ ያደባል፣ ድሃውንም ይነጥቀዋል ይስበዋልም። በወጥመዱም ያዋርደዋል፣ ይጎብጣል። ድሃውም በገዛው ጊዜ ይወድቃል። በልቡም ይላል፣ እግዚአብሔር ረስቶኛል፣ ፈጽሞም እንዳያይ ፊቱን መለሰ። አቤቱ አምላክ ሆይ ተነስ፣ እጅህም ከፍ ከፍ ትበል፣ ድሆችንም አትርሳ። ኃጢአተኛው ስለምን እግዚአብሔርን አስቆጣው? በልቡ ይመራመረኝም ይላልና። አንተ ድካምንና ቁጣን እንድትመለከት ታያለህን? በእጅህ አሳልፈው እንድትሰጠው እንግዲህ ድሃ በአንተ ላይ ተጣለን። ለድሃ አደግም ረዳቱም አንተ ነህ። የኃጢአተኛንና የክፉን ክንድ ስበር፣ ስለ እርሱም ኃጢአቱን ትመራመረዋለች አትገኝምም። እግዚአብሔር ለዘላለም ይነግሣል፣ አሕዛብም ከምድር ይጠፋሉ። እግዚአብሔር የድሆችን ምኞት ሰማ፣ ጆሮውም የልባቸውን ሐሳብ አደመጠች። ፍርዱ ለድሃ አደግና ለችግረኛ ይደረግ ዘንድ ሰዎች በምድር ላይ አፋቸውን ከፍ ከፍ ማድረግ እንዳይደግሙ። መዝሙረ ዳዊት 10 በእግዚአብሔር ታመንኩ፣ ነፍሴን እንደ ወፍ ወደ ተራሮች ተቅበዝበዥ እንዴት ትሏታላችሁ? ኃጢአተኞች እነሆ ቀስታቸውን ገትረዋልና ፍላጻቸውን በአውታር አዘጋጅተዋልና ልበ ቅኖችን በስውር ይነድፉ ዘንድ። አንተ የሠራኸውን እነሆ እነርሱ አፍርሰዋልና። ጻድቅ ግን ምን አደረገ? እግዚአብሔር በቤተ መቅደሱ ነው፣ እግዚአብሔር ዙፋኑ በሰማይ ነው። ዓይኖቹም ወደ ድሃ ይመለከታሉ፣ ቅንድቦቹም የሰው ልጆችን ይመረምራሉ። እግዚአብሔር ጻድቁንና ኃጥአኑን ይመረምራል፣ አመፃን የወደዳትን ግን ነፍሱን ጠልቷል። ወጥመድ በኃጥአን ላይ ይዘንባል፣ እሳትና ዲን አውሎ ነፋስም የጽዋቸው ዕድል ፈንታ ነው። እግዚአብሔር ጻድቅ ነውና ጽድቅንም ይወዳል፣ ቅንነትን ግን ፊቱ ታየዋለች።
መዝሙረ ዳዊት 11 አቤቱ አድነኝ፣ ደግ ሰው አልቋልና ከሰው ልጆችም መተማመን ጎድሏልና። እርስ በርሳቸው ከንቱ ነገር ይነጋገራሉ፣ በሽንገላ ከንፈር ሁለት ልብ ሆነው ይናገራሉ። የሽንገላ ከንፈሮችን ሁሉ እግዚአብሔር ያጠፋቸዋል። ታላቅ ነገርን የምትናገረውንም ምላሳችንን እናበረታለን። ከንፈሮቻችን የኛ ናቸው፣ ጌታችን ማን ነው የሚሉትን። ስለ ድሆች መከራ፣ ስለ እስረኞችም ጩኸት እግዚአብሔር ይላል፣ አሁን አነሳለሁ፣ መድኃኒት አደርጋለሁ፣ በእርሱም እገለጣለሁ። በምድር ላይ እንደተፈተነ 7 ጊዜም እንደተጣራ ብር የእግዚአብሔር ቃል ንጹሕ ቃል ነው። አቤቱ አንተ ጠብቀን፣ ከዚህችም ትውልድ ለዘላለም ታደገን። ዝንጉዎችን በዙሪያው ይመላለሳሉ፣ እንደ ገናናነትህ መጠን የሰው ልጆችን አጸናሃቸው። መዝሙረ ዳዊት 12 አቤቱ እስከ መቼ ፈጽመህ ትረሳኛለህ? እስከ መቼስ ፊትህን ከኔ ትመልሳለህ? እስከ መቼ በነፍሴ ሐዘን እኖራለሁ? እስከ መቼ ልቤ ሁል ጊዜ ትጨነቅብኛለች? እስከ መቼ ጠላቶች በላይ ይታበያሉ? አቤቱ አምላኬ ተመልከተኝ ስማኝም፣ ለሞትም እንዳያንቀላፉ ዓይኖቼን አብራቸው። ጠላቶቼም አሸንፈው እንዳያዩ የሚያስጨንቁኝን እኔ ብናወጥ ደስ እንዳይላቸው። እኔ ግን በቸርነት ታመንኩ፣ ልቤን በማዳን ደስ ይለዋል። የረዳኝን እግዚአብሔር አመሰግነዋለሁ፣ ለልዑል እግዚአብሔር ስምም እዘምራለሁ። መዝሙረ ዳዊት 13 ሰነፍ በልቡ እግዚአብሔር የለም ይላል፣ በስራቸው ረከሱ ጎሰቆሉም። በጎ ነገርን የሚሰራት የለም አንድም እንኳን የለም። የሚያስተውል እግዚአብሔርን የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ሁሉ ተስተካክሎ በአንድነት አመጸ፣ በጎ ነገርን የሚሰራት የለም አንድም እንኳን። ጉሮሯቸው እንደ መቃብር ተከፈተ ነው፣ በምላሳቸው ሸነገሉ። ከከንፈራቸው በታች የእባብ መርዝ አለ፣ አፋቸው መራራ ነው፣ መርገምን ተሞልቷል። ደምን ለማፍሰስ እግራቸው ፈጣን ነው፣ ጥፋትና ጉስቁልና በመንገዳቸው አለ። የሰላምን መንገድ አላወቁትምና እግዚአብሔርን መፍራት በዓይናቸው ፊት የለም። ሕዝቤን እንደ እንጀራ የሚበሉ ኃጢአትን የሚሰሩ ሁሉ አያውቁም፣ እግዚአብሔርን አይጠሩትም። በዚያም ፈሩ፣ የሚያስፈራው አስፈራቸው። እግዚአብሔር በጻድቃን ትውልድ ነውና የድሆችን ምክር አሳፈራቸው። እግዚአብሔር ግን ተስፋቸው ነው። ከጽዮን መድኃኒት ለእስራኤል ማን ይሰጣል? እግዚአብሔር የሕዝቡን ምርኮ በመለሰ ጊዜ ያዕቆብ ደስ ይለዋል፣ እስራኤልም ሐሴትን ያደርጋል። መዝሙረ ዳዊት 14 አቤቱ በድንኳን ውስጥ ማን ያድራል? በተቀደሰውም ተራራ ማን ይኖራል? በቅንነት የሚሄድ ጽድቅን የሚያደርግ በልቡም እውነት የሚናገር በአንደበቱ የማይሸነግል በባልንጀራው ላይ ክፋት የማያደርግ ዘመዶችን የማያሰድብ ኃጢአተኛውን በፊቱ የናቀ እግዚአብሔርንም የሚፈሩትን የሚያከብር ለባልንጀራው ምሎ የማይከዳ ገንዘቡን በአራጣ የማያበድር በንጹሐን ላይ መማለጃን የማይቀበል እንዲህ የሚያደርግ ለዘላለም አይታወክም። መዝሙረ ዳዊት 15 አቤቱ በአንተ ታምኛለሁና ጠብቀኝ። እግዚአብሔርን አልኩት፣ አንተ ጌታዬ ነህ፣ በጎነቴን አትሻትምና። ፈቃድ ሁሉ በምድር ባሉት ቅዱሳን ላይ ተገለጠ። ደዌያቸው በዛ፣ ከዚያም በኋላ ተፋጠኑ። በደም ማህበራቸው አልተባበርም፣ ስማቸውንም ባፌ አልጠራም። እግዚአብሔር የርስቴ ዕድል ፈንታዬና ጽዋዬ ነው፣ ርስቴን የምትመልስ አንተ ነህ። ይይዙኝ ዘንድ ገመድ ጣሉብኝ፣ ርስቴ ግን ተያዘልኝ። እንዳስተውል ያደረገኝን እግዚአብሔርን አመሰግነዋለሁ። ደግሞም በሌሊት ኩላሊቶቼ ይገስጹኛል። ሁልጊዜ እግዚአብሔርን በፊት አየዋለሁ፣ እንዳልታወክ በቀኜ ነውና። ስለዚህ ልቤ ደስ አለው፣ ምላሴም ሐሴት አደረገ። ሥጋዬ ደግሞ በተስፋው ያድራል፣ ነፍሴን በሲኦል አትተዋትምና። ጽድቅህን መበስበስን ያይ ዘንድ አትተውም። የሕይወትን መንገድ አሳየኸኝ፣ ከፊትህ ጋር ደስታዬን አጠገብከኝ። በቀኝህም ዘላለም ፍስሐ አለ። መዝሙረ ዳዊት 16 አቤቱ ጽድቄን ስማኝ፣ ልመናዬንም አድምጠኝ።
በተንኮለኛም ከንፈር ያልሆነውን ጸሎቴን አድምጠኝ። ፍርዴ ከፊትህ ይወጣል፣ በዓይኖቼም ጽድቅህን አዩ። በሌሊት ጎበኘኸኝ፣ ልቤን ፈተንከው። ፈትነኝ፣ አመፃ አልተገኘብኝም። የሰው ሥራ አፌ እንዳይናገር ስለ ከንፈሮቼ ቃል ጭንቅ የሆኑ መንገዶችን ጠበቅኩ። ሰኮናዬ እንዳይናወጥ አረማመዴን በመንገድህ አጽና። እግዚአብሔር ሰምቶኛልና እኔ ጮኽኩ። ጆሮህን ወደ እኔ አዘንብል፣ ቃሌን ስማ። ቀኝህን ከሚቃወሟት የሚያምኑብህን የሚያድናቸው ቸርነትህን ግለጠው። እንደ ዓይን ብሌን ጠብቀኝ፣ በከንፈሮች ጥላ ሰውረኝ። ከሚያጎሳቁልኝ ኃጢአን ፊት ጠላቶቼ ግን ነፍሴን ተመለከቷት። አንጀታቸውን ቋጠሩ፣ አፋቸውም ትንቢት ተናገረ። አሁንም አባረሩኝ፣ ከበቡኝም። ዓይናቸውን ወደ ምድር ዝቅ ዝቅ አደረጉ። እነርሱ ለንጥቂያ እንደሚሸምቅ አንበሳ ተሰውሮም እንደሚኖር እንደ አንበሳ ግልገል ተቀበሉኝ። አቤቱ ተነስ፣ ደርሰህ አሰናክላቸው። ነፍሴን ከጦር አድናት። ሰይፍህ በእጅ ጠላቶች ላይ ናት። አቤቱ በምድር ካነሱ ሰዎች በሕይወታቸው ከፋፍላቸው። ከሰወርከው ሆዳቸው ጠገበች፣ ልጆቻቸው ጠገቡ። የተረፋቸውን ለሕፃናቶቻቸው ተዉ። እኔ ግን በጽድቅ ፊትህን አያለሁ፣ ክብርህን በማየት እጠግባለሁ። የዳዊት መዝሙር 17 አቤቱ በኃይሌ እወድሃለሁ። እግዚአብሔር ኃይሌ፣ አምባዬ፣ መድኃኒቴ፣ አምላኬ፣ በእርሱ የምተማመንበት ረዳቴ፣ መታመኛዬና የደህንነቴ ቀንድ መጠጊያዬም ነው። እግዚአብሔርን በጠራሁት ጊዜ ከጠላቶቼ እድናለሁ። የሞት ጣር ያዘኝ፣ የአመፅ ፈሳሽም አወከኝ። የሲኦል ጣር ከበበኝ፣ የሞት ወጥመድም ደረሰብኝ። በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬም ጮኽኩ። በቤተ መቅደሱ ቃሌን ሰማኝ፣ ጩኸቴንም በፊቱ ወደ ጆሮ ገባ። ምድርም ተንቀጠቀጠች ተናወጠችም፣ የተራሮችም መሠረቶች ተነቃነቁ። እግዚአብሔር ተቆጥቷልና ተንቀጠቀጡ። ከቁጣው ጢስ ወጣ፣ ከፊቱም እሳት ነደደ፣ ፍምም ከእርሱ በራ። ሰማዮችን ዝቅ ዝቅ አደረገ ወረደም፣ ጭጋግ ከእግሩ በታች ነበረ። በኪሩቤልም ላይ ተቀምጦ በረረ፣ በነፋስም ክንፍ በረረ። መሰወሪያውንም ጨለማ አደረገ፣ በዙሪያውም ድንኳኑ ውሃዎች በደመና ውስጥ ጠቆሩ። በፊቱ ካለው ብርሃን የተነሳ ደመናትና በረዶ የእሳት ፍምም በፊቱ አለፉ። እግዚአብሔርም በሰማያት አንጎደጎደ፣ ልዑልም ቃሉን ሰጠ። ፍላጻውን ላከ፣ በተናቸውም፣ መብረቆችን አበዛ፣ አወካቸውም። አቤቱ ከተግሣጽ ከመዓትህም መንፈስ እስትንፋስ የተነሳ የወይኖችን ምንጮች ታዩ፣ የዓለም መሠረቶች ተገለጡ። ከአርያም ላከ ወሰደኝም፣ ከብዙ ወይኖች አወጣኝ። ከብርቶች ጠላቶቼ ከሚጠሉኝም አዳነኝ። በርትተውብኝ ነበርና በመከራ ቀን ደረሱብኝ። እግዚአብሔር ግን መጠጊያዬ ሆነ፣ ወደ ሰፊ ስፍራም አወጣኝ፣ ወዶኛልና አዳነኝ። እግዚአብሔር እንደ ጽድቄ ይሰጠኛል፣ እንደ እጆቼም ንጽሕና ይከፍለኛል። የእግዚአብሔርን መንገድ ጠብቄአለሁና አምላኬን አልበደልኩም። ፍርዱ ሁሉ ሁልጊዜ በፊቴ ነበረና ጽድቁም ከኔ አልራቀም። ከእርሱ ጋር ንጹሕ እሆናለሁ፣ ከኃጢአቴም እጠበቃለሁ። እግዚአብሔርም እንደ ጽድቄ ይሰጠኛል፣ እንደ እጆቹም ንጽሕና በዓይኖቹ ፊት ይከፍለኛል። ከጻድቅ ሰው ጋር ጻድቅ ትሆናለህ፣ ከቅን ሰው ጋርም ቅን ትሆናለህ። ከንጹሕም ሰው ጋር ንጹሕ ትሆናለህ፣ ከጠማማም ጋር ጠማማ ትሆናለህ። አንተ የተዋረደውን ሕዝብ ታድናለህና የትዕቢተኞችን ዓይኖች ግን ታዋርዳለህ። አቤቱ አንተ መብራቴን ታበራለህና አምላኬ ጨለማዬን ያበራል። በአንተ ከጥፋት እድናለሁ፣ በአምላኬም ቅጥሩን እዘላለሁ። የአምላኬ መንገዱ ንጹሕ ነው፣ የእግዚአብሔር ቃል የነጠረ ነው። በእርሱ ለሚተማመኑት ሁሉ መታመኛቸው ነው። ከእግዚአብሔር በቀር አምላክ ማን ነው? ከአምላካችንስ በቀር እግዚአብሔር ማን ነው? ኃይልን የሚያስታጥቀኝ እግዚአብሔር ነው፣ መንገዴን ንጹሕ የሚያደርጋት። እግሮቼን እንደ ዋሊያ እግሮች የሚያረታ፣ በከፍታም ቦታ የሚያቆመኝ፣ እጆቼን ሰልፍ የሚያስተምር፣ ለክንዴም የናስ ቀስት አደረገ። ለደህንነቴም መታመኛን ሰጠኝ። ቀኝህም ተቀበለኝ፣ ትምህርትህም ለዘላለም ያጠናኛል። የሚያስተምረኝንም ተግሣጽ ነው።
አረማመዴ በበታች ያሰፋለሁ፣ ሰኮናዬም አልደከመም። ጠላቶቼን አሳዳቸዋለሁ፣ ይዛቸዋለሁም። እስካጠፋቸው ድረስ አልመለስም። አስጨንቃቸዋለሁ፣ መቆምም አይችሉም። ከእግሬ በታች ይወድቃሉ። በሰልፍም ኃይል ታስታጥቀኛለህ። በበላይ የቆሙትን ሁሉ በበታች ትጥላቸዋለህ። የጠላቶቼን ጀርባ ሰጠኸኝ፣ የሚጠሉኝንም አጠፋቸዋለሁ። ጮኹ፣ የሚረዳቸው አጡ። ወደ እግዚአብሔር ጮኹ፣ አልሰማቸውምም። በነፋስ ፊት እንዳለ ትቢያ ፈጫቸዋለሁ፣ እንደ አደባባይም ጭቃ ረግጣቸዋለሁ። ከሕዝብ ክርክር አድነኝ፣ የአሕዛብም ራስ አድርገህ ትሾመኛለህ። የማላቀው ሕዝብም ይገዛልኛል። በጆሮ ሰምተው ተገዙልኝ። የባዕድ ልጆች ዋሹኝ፣ የባዕድ ልጆች አረጁ፣ በመንገዳቸውም ተሰናከሉ። እግዚአብሔር ሕያው ነው፣ አምላኬ ብሩክ ነው። የመድኃኒቴም አምላክ ከፍ ከፍ አለ። አምላኬ በቀሌን ይመልስልኛል፣ አሕዛብም በበታቼ ያስገዛልኛል። ከጥፎች ጠላቶቼ የሚታደገኝ እርሱ ነው። በእኔ ላይ ከቆሙት ከፍ ከፍ የሚያደርገኝ እርሱ ነው። ከግፈኛ ሰው አድነኝ አቤቱ። ስለዚህ በአሕዛብ ዘንድ አመሰግንሃለሁ፣ ለስምህም እዘምራለሁ። የንጉሡ መድኃኒት ታላቅ ያደርጋታል፣ ቸርነቱም ለቀባው ለዳዊት ለዘሩም እስከ ዘላለሙ ያደርጋል። መዝሙረ ዳዊት 18 ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይ ጠፈር የእጁን ሥራ ያወራል። ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት ጥበብን ትናገራለች። ቃላቸው ያልተሰማበት ነገር የለም፣ መናገርም የለም። ቃላቸው ወደ ምድር ሁሉ ወጣ፣ ነገራቸውም እስከ ዓለም ዳርቻ ደረሰ። በፀሐይ ውስጥ ድንኳኑን አደረገ፣ እርሱም እንደ ሙሽራ ከእልፍኙ ይወጣል። በመንገዱ እንደሚራመድ አርበኛ ደስ ይለዋል። አወጣጡ ከሰማይ ዳርቻ ነው፣ መግቢያውም እስከ ዓለም ዳርቻ ነው። ከትኩሳቱም የሚሰወር የለም። የእግዚአብሔር ሕግ ንጹሕ ነው፣ ነፍስን ይመልሳል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትንም ጠቢብ ያደርጋል። የእግዚአብሔር ሥርዓት ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይኖችን ያበራል። እግዚአብሔርን መፍራት ንጹሕ ነው፣ ለዘላለም ይኖራል። የእግዚአብሔርን ፍርድ እውነትና ቅንነት በአንድነት ነው። ከወርቅና ከክቡር ዕንቁ ይልቅ ይወደዳል፣ ከማርና ከማር ወለላም ይልቅ ይጣፍጣል። ባሪያህ ደግሞ ይጠብቀዋል፣ በመጠበቁም ብዙ ዋጋ ይቀበላል። ስህተትን ማን ያስተውላታል? ከተሰወረ ኃጢአት ያንጻኝ፣ ከልዩ ሰው ባሪያህን አድነው። ካልገዙኝ የዚያን ጊዜ ፍጹም እሆናለሁ፣ ከታላቁም ኃጢአት ይነጻለሁ። የአንደበቴ ቃል ያማረ ይሁን፣ የልቤ ሐሳብም ሁልጊዜ በፊቴ ነው። አቤቱ ረድኤቴ መድኃኒቴም። መዝሙረ ዳዊት 19 በመከራ ቀን እግዚአብሔር ይስማ፣ የያዕቆብም አምላክ ስምም ይቆምልህ። ከመቅደሱ ረድኤትን ይላክልህ፣ ከጽዮንም ይቀበልህ። መስዋዕትን ያስብልህ፣ ቁርባንህንም ያለምልምልህ። እግዚአብሔር እንደ ልብህ ይስጥህ፣ ፈቃድህን ሁሉ ይፈጽምልህ። በማዳንህ ደስ ይለናል፣ በእግዚአብሔር በአምላካችን ስም ከፍ ከፍ እንላለን። ልመናህን ሁሉ እግዚአብሔር ይፈጽምልህ። እግዚአብሔር የቀባውን እንዳዳነው ዛሬ አወቅሁ። ከሰማይ መቅደሱን ይመልስለታል፣ በቀኙም የማዳን ኃይል። እነዚያ በፈረሶችና በሰረገላዎች ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። እነርሱ ተሰነካክለው ወደቁ፣ እኛ ግን ተነሳን፣ ጸንተንም ቆምን። አቤቱ ንጉሥን አድነው፣ በምንጠራም ቀን ስማን። መዝሙረ ዳዊት 20 አቤቱ በኃይልህ ንጉሥ ደስ ይለዋል፣ በማዳንህም እጅግ ሐሴት ያደርጋል። የልቡን ፍቃድ ሰጠኸው፣ የከንፈሮቹንም ልመና አልከለከልከውም። በበጎ በረከት ደርሰህለታልና ከክብር ዕንቁ የሆነውን ዘውድን በራሱ ላይ አኖረ። ሕይወትን ለመነ ሰጠኸውም፣ ለረጅም ዘመን ለዘላለሙ። በማዳንህ ክብሩ ታላቅ ነው፣ ክብርና ምስጋና ጨመርክለት። የዘላለም በረከትን ሰጥተኸዋልና በፊትህም ደስታ ደስ ታሰኘዋለህ። ንጉሥ በእግዚአብሔር ታምናልና በልዑልም ምሕረት አይናወጥም። እጅህ ጠላቶችን ሁሉ ታግኛቸው፣ ቀኝህም የሚጠሉህን ሁሉ ታግኛቸው። ፊትህ በተቆጣ ጊዜ እንደ እሳት እቶን አድርጋቸው። አቤቱ
በቁጣ አውካቸው፣ እሳትም ትብላቸው። ፍሬያቸውን ከምድር ዘራቸውንም ከሰው ልጆች አጥፉ። ክፋትን በአንተ ላይ ዘርግተዋልና መወሰን የማይቻላቸውን ምክር አሰቡ። ወደ ኋላቸው ትመልሳቸዋለህ፣ ፊታቸውን ለመዓት ጊዜ ታዘጋጃለህ። አቤቱ በኃይልህ ከፍ ከፍ አለን፣ ጽናትንም እናመሰግናለን እንዘምርማለን። መዝሙረ ዳዊት 21 አምላኬ አምላኬ ተመልከተኝ፣ ለምን ተውከኝ? የኃጢአቴ ቃል እኔን ከማዳን የራቀ ነው። አምላኬ በቀን ወደ አንተ ጮኻለሁ፣ አልሰማኸኝም። በሌሊትም በፊትህ አላሰብከኝም። በእስራኤል የተመሰገንክ አንተ ግን በቅዱሳን ትኖራለህ። አባቶቻችን አንተን አመኑ አመኑ፣ አንተም አዳንሃቸው። ወደ አንተ ጮኹ ዳኑም፣ አንተንም አመኑ አላፈሩም። እኔ ግን ትል ነኝ ሰውም አይደለሁም፣ በሰው ዘንድ የተናቅሁ በሕዝብም ዘንድ የተዋረድኩ ነኝ። የሚያዩኝ ሁሉ ይጠቃቀሱብኛል፣ ራሳቸውን እየነቀነቁ በከንፈሮቻቸው እንዲህ ይላሉ፣ በእግዚአብሔር አመነ እርሱም ያድነው፣ ከወደደው ያድነው። አንተ ከሆድ አውጥተኸኛልና በእናቴ ጡት ሳለሁም ባንተ ታመንኩ። ከማኅፀን ጀምሮ ባንተ ላይ ተጣልኩ። ከእናቴ ማኅፀን ጀምሮ አንተ አምላኬ ነህ። ልጨነቅ ቀርቤያለሁና የሚረዳኝም የለምና ከኔ አትራቅ። ብዙ በሬዎች ከበቡኝ፣ የሰቡትም ፍሪዳዎች ያዙኝ። ለመንጠቅ እንደሚሸምቅ አንበሳ በላዬ አፋቸውን ከፈቱ። እንደ ውሃ ፈሰስኩ፣ አጥንቶቼም ሁሉ ተለያዩ። ልቤ እንደ ሰም ሆነ፣ በሆዴም መካከል ቀለጠ። ኃይሌ እንደ ገል ደረቀ፣ ምላሴም በግሮሮ የተጣጋ። ወደ ሞትም አፈር አወረድከኝ። ብዙ ውሾችም ከበቡኝ፣ የክፉዎችም ማኅበር ያዙኝ። እጆቼንም እግሮቼንም ቸነከሩኝ፣ አጥንቶቼም ሁሉ ቆጠሩ። እነርሱ አውቀው ቸል አሉኝ፣ ልብሶቼም ለራሳቸው ተከፋፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ። አንተ ግን አቤቱ ከኔ አትራቅ፣ እኔን ለመርዳት ተመልከት። ነፍሴን ከሰይፍ አድናት፣ ብቸኝነቴንም ከውሾች እጅ። ከአንበሳ አፍ አድነኝ፣ ብቸኝነቴም ከቀንዶች እንደ አንድ ቀንድ ካለው። ስምህን ለወንድሞቼ እነግራቸዋለሁ፣ በጉባኤም መካከል አመሰግንሃለሁ። እግዚአብሔርን የምትፈሩ አመስግኑት፣ የያዕቆብ ዘር ሁላችሁ አክብሩት፣ የእስራኤልም ዘር ሁላችሁ ፍሩት። የድሃውን ልመና አልናቀምና ቸልም አላለምና፣ ፊቱን ከኔ አልመለሰምና። ነገር ግን ወደ እርሱ በጮኩ ጊዜ ሰማኝ። በታላቅ ጉባኤ ክብሬ ከአንተ ዘንድ ነው። እርሱን የሚፈሩት ሁሉ ስእለቴን እሰጣለሁ። ችግረኞች ይበላሉ ይጠግባሉም፣ እግዚአብሔርንም የሚሹ ሁሉ ያመሰግኑታል። ልባቸው ለዘላለም ሕያው ይሆናል። የምድር ዳርቻዎች ሁሉ ያስቡ፣ ወደ እግዚአብሔር ይመለሱ። የአሕዛብ ነገዶች ሁሉ በፊቱ ይሰግዳሉ። መንግሥት ለእግዚአብሔር ነውና እርሱም አሕዛብን ይገዛል። የምድር ደንዳኖች ሁሉ ይበላሉ ይሰግዳሉም፣ ወደ መሬት የሚወርዱት ሁሉ በፊቱ ይሰግዳሉ። ነፍሴን ስለ እርሱ በሕይወት ትኖራለች፣ ዛሬም ይገዛላታል። የምትመጣው ትውልድ ለእግዚአብሔር ትነግረዋለች። ለሚወለደው ሕዝብ እግዚአብሔር ያደረገው ጽድቁን ይናገራሉ። መዝሙረ ዳዊት 22 እግዚአብሔር ይጠብቀኛል፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ አሳደገኝ። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነሱ ያጸኑኛል። በፊቴ ገበታን አዘጋጀህልኝ፣ በሚያሰቃዩኝ ሰዎች ፊት ለፊት ራሴን በዘይት ቀባ። ጽዋህም የተትረፈረፈ ነው ያረካልም። ምሕረትህ በሕይወት ዘመኔ ሁሉ ይከተለኝ፣ በእግዚአብሔር ቤት ለረጅም ዘመን እኖር ዘንድ። መዝሙረ ዳዊት 23 ምድር በሞላዋ የእግዚአብሔር ናት፣ ዓለምም በእርሷም የሚኖሩ ሁሉ። እርሱ በባህሮች መስርቷታልና በፈሳሾችም አጽንቷታልና። ወደ እግዚአብሔር ተራራ ማን ይወጣል? በተቀደሰ ስፍራውስ ማን ይቆማል? ልቡ ንጹሕ የሆነ እጆቹም የነጹ፣ በነፍሱ ላይ ከንቱ ያልወሰደ
ለባልንጀራውም በሽንገላ ያልማለ እርሱ ከእግዚአብሔር ዘንድ በረከትን ይቀበላል፣ ምሕረቱም ከአምላኩ ከእግዚአብሔር ዘንድ ነው። ይህች ትውልድ እርሱን ትፈልገዋለች፣ የያዕቆብ አምላክ ፊት ትፈልጋለች። እናንተ መኳንንት በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብርም ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? ብርቱና ኃይል እግዚአብሔር ነው። እግዚአብሔር በጦርነት ኃይል ነው። እናንተ መኳንንት በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብርም ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የኃያላን አምላክ እግዚአብሔር ነው። እርሱ የክብር ንጉሥ ነው። መዝሙረ ዳዊት 24 አቤቱ አምላኬ ወደ አንተ ነፍሴን እነሳለሁ። አቤቱ አንተን ታመንኩ፣ ለዘላለም አልፈር። ጠላቶቼ በእኔ አይሳቁብኝ። አንተን ተስፋ የሚያደርጉ አያፍሩምና በከንቱ የሚበድሉ ሁሉ ዘወትር ይፈሩ። አቤቱ መንገድህን አመልክተኝ፣ ፍለጋህንም አስተምረኝ። በእውነትህ ምራኝ አስተምረኝም። አንተ አምላኬና መድኃኒቴ ነህና ዘወትር አንተን ተስፋ አድርጌያለሁ። አቤቱ ቸርነትህን አስብ፣ ምሕረትህ ለዘላለም ነውና። የልጅነቴን ኃጢአትና ስንፍናዬን አታስብብኝ። አቤቱ ስለ ቸርነትህ ብዛት እንደ ምሕረትህ አስበኝ። እግዚአብሔር ቸር ጻድቅም ነው፣ ስለዚህ የሚሳሳቱትን በመንገድ ይመራቸዋል። ለየዋሃን ፍርድን ያስተምራቸዋል፣ ለየዋሃን መንገድን ያመለክታቸዋል። እግዚአብሔር መንገድ ሁሉ ይቅርታና እውነት ነው፣ ቃል ኪዳኑንና ምስክሩን ለሚፈልጉ። አቤቱ ስለ ስምህ ብለህ ኃጢአቴን ሁሉ ይቅር በለኝ፣ ብዙ ነውና። እግዚአብሔርን የሚፈራ ሰው ማን ነው? እርሱ በሚመረጠው መንገድ ይመራዋል። ነፍሱ በመልካም ታድራለች፣ ዘሩም ምድርን ይወርሳል። እግዚአብሔርን ለሚፈሩ ኃይላቸው ነው፣ የእግዚአብሔርን ስም ለሚጠሩ ነው፣ ሕጉንም ያስተምራቸዋል። ዓይኖቼ ሁል ጊዜ ወደ እግዚአብሔር ናቸው፣ እርሱ እግሮችን ከወጥመድ ያወጣቸዋልና። ፊትህን ወደ እኔ አድርግ ማረኝም፣ እኔ ብቸኛና ድሃ ነኝና። የልቤ ሐዘን ብዙ ነው፣ ከጭንቀት ያውጣኝ። ድካሜንና መከራዬን እይ፣ ኃጢአቴንም ሁሉ ይቅር በለኝ። ጠላቶቼ እንደበዙ እይ፣ በግፍም ጥልን ጠልተውኛል። ነፍሴን ጠብቃት አድናትም፣ አንተን ታምኛለሁና ልፈር። አቤቱ አንተን ተስፋ አድርጌያለሁና የዋሃን ቅኖች ተከተሉኝ። እግዚአብሔር እስራኤልን ከመከራ ሁሉ ያድነዋል። መዝሙረ ዳዊት 25 አቤቱ እኔ በየዋህነት እኖራለሁና ፍረድልኝ፣ እንዳልደክም በእግዚአብሔር አመንኩ። አቤቱ ፈትነኝ መርምረኝም፣ ኩላሊቴንና ልቤን ፈትን። ምሕረትህ በዓይኔ ፊት ነው፣ በማዳንህም ደስ አለኝ። በከንቱ ሸንጎ አልተቀመጥኩም፣ ከአመፀኞች ጋር አልገባሁም። የክፎችን ማኅበር ጠላው፣ ከዳተኞች ጋር አልቀመጥም። እጆቼን በንጽሕና አጥባለሁ፣ አቤቱ መሠዊያህን እዞራለሁ። የምስጋናህን ቃል ሰማ ዘንድ ተአምራትህንም ሁሉ ነግር ዘንድ። አቤቱ የቤትህ ጌጥ የክብርህን ማደሪያ ቦታ ወደድኩ። ከኃጢአተኞች ጋር ነፍሴን ከደም ሰዎች ጋር ሕይወቴን አትጣላት። በእጃቸው ተንኮል አለባቸው፣ ቀኛቸውም መማለጃን ተሞልታለች። እኔ ግን በየዋህነት እኖራለሁ። አቤቱ አድነኝ ይቅር በለኝ። እግሮቼ በቅንነት ቆመዋልና አቤቱ በማኅበር አመሰግንሃለሁ። መዝሙረ ዳዊት 26 እግዚአብሔር ያበራልኛል ያድነኛልም፣ ምን ያስፈራኛል? እግዚአብሔር የሕይወቴ መታመኛዋ ነው፣ ምን ያስደነግጠኛል? ክፉዎች ሥጋዬን ይበሉ ዘንድ በቀረቡ ጊዜ የሚያሰቃዩኝ እነዚያ ጠላቶች ደከሙ ወደቁም። ሰራዊትን ቢጠላኝ ልቤ አይፈራብኝም፣ ሰራዊትን ቢከቡኝ በእርሱ ውስጥ ተማመናለሁ። እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወት ዘመኔ ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውን አይ ዘንድ፣ በቤተ መቅደሱም ማገለግል ዘንድ። በመከራዬ ቀን በድንኳኑ ሸሽጎኛልና፣ በድንኳኑም መሸሸጊያ ሰውሮኛልና፣ በዓለት ላይም ከፍ ከፍ አድርጎኛልና። እነሆ አሁን እግዚአብሔር በጠላቶቼ ላይ ራሴን ከፍ ከፍ አደረገ። ዞርኩ፣ በድንኳኑ መስዋዕትን ሰዋው፣ እልልም አልኩለት።
እግዚአብሔርን አመሰግናለሁ እዘምርለታለሁም። አቤቱ ወደ አንተ የጮኩትን ቃሌን ስማኝ፣ ማረኝ አድምጠኝም። ልቤ አንተን አለ፣ ፊትህን ፈለግኩ። አቤቱ ፊትህን እሻለሁ። ፊትህን ከኔ አትመልስ፣ ተቆጥተህ ከባሪያ ፈቀቅ አትበል። ረዳቱ ነኝ አትጣለኝም። አምላኬና መድኃኒቴ ሆይ ችላ አትበለኝ። አባቴና እናቴ ጥለውኛልና እግዚአብሔር ግን ተቀበለኝ። አቤቱ መንገድህን አስተምረኝ፣ ስለ ጠላቶቼም በቀና መንገድ ምራኝ። ለሚያስጨንቁኝ ፈቃድ አትስጠኝ። የአመፃን ምስክሮች ተነስተውብኛልና ሐሰትም የአመፅ ራስ ነው። እግዚአብሔርን ቸርነት በሕያዋን ምድር አይ ዘንድ አምናለሁ። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም አጽና። እግዚአብሔርን ተስፋ አድርግ። መዝሙረ ዳዊት 27 አቤቱ አምላኬ ሆይ ወደ አንተ ጮኻለሁ፣ ቸልም አትበለኝ። ቸል ብትለኝ ግን ወደ ጉድጓድ እንደሚወርዱት እወዳለሁ። በቤተ መቅደስህ እጆችህን ባነሳው ጊዜ ወደ አንተ የጮኩትን የልመናዬን ቃል ስማ። ከኃጥአን ጋር ነፍሴን አትውሰዳት፣ ክፋትን በልባቸው እያለ ከባልንጀራቸው ጋር ሰላምን ከሚናገሩ አመፅ አድራጊዎች ጋር አትጣለኝ። እንደ ስራቸውና እንደ ሐሳባቸው ክፋት ስጣቸው፣ እንደ እጃቸውም ሥራ ክፈላቸው። ፍዳቸውን በራሳቸው ላይ መልስ። ወደ እግዚአብሔር ሥራ ወደ እጆቹም ተግባር አላሰቡምና አፍርሳቸው አትስራቸውም። የልመናዬን ቃል ሰምቶኛልና እግዚአብሔር ይመስገን። እግዚአብሔር ረዳቴና መታመኛዬ ነው። ልቤ በእርሱ ታመነ፣ እርሱም ይረዳኛል። ሥጋዬም ለመለመ፣ ፈክቼም አምነዋለሁ። እግዚአብሔር ለሕዝቡ ኃይላቸው ነው፣ ለመሲሁም የመድኃኒቱ መታመኛ ነው። ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ ለዘላለሙም ከፍ ከፍ አድርጋቸው። መዝሙረ ዳዊት 28 የአማልክት ልጆች ሆይ ለእግዚአብሔር አምጡ፣ የጊደሮችን ጥጃ ለእግዚአብሔር አምጡ። ክብርንና ምስጋናን ለእግዚአብሔር አምጡ፣ የስሙን ክብር ለእግዚአብሔር አምጡ። በቅድስና ስፍራ ለእግዚአብሔር ስገዱ። የእግዚአብሔር ቃል በውኖች ላይ ነው። የክብር አምላክ አንጎደጎደ። እግዚአብሔር በብዙ ውኖች ላይ ነው። የእግዚአብሔር ቃል በኃይል ነው። የእግዚአብሔር ቃል በታላቅ ክብር ነው። የእግዚአብሔር ቃል ዝግባን ይሰብራል። እግዚአብሔር የሊባኖስን ዝግባ ይቀጠቅጣል፣ እንደ ሊባኖስ ላም ያከሰዋል። ተወዳጅ ግን አንድ ቀንድ እንዳለው ረሄም ልጅ ነው። የእግዚአብሔር ቃል የእሳቱን ነበልባል ይቆርጣል። የእግዚአብሔር ቃል ምድረ በዳውን ያናውጣል። እግዚአብሔር የቃዴስን ምድረ በዳ ያናውጣል። የእግዚአብሔር ቃል ዋልያዎችን ያጠነክራቸዋል፣ ዛፎችንም ይገልጣል። ሁሉም በመቅደሱ ምስጋና ይላል። እግዚአብሔር የጥፋት ውሃን ሰብስቧል። እግዚአብሔር ለዘላለም ንጉሥ ሆኖ ይቀመጣል። እግዚአብሔር ለሕዝቡ ኃይልን ይሰጣል። እግዚአብሔር ሕዝቡን በሰላም ይባርካቸዋል። መዝሙረ ዳዊት 29 አቤቱ ተቀብለኸኛልና የጠላቶቼ መዘባበቻ አላደረከኝምና አመሰግንሃለሁ። አቤቱ አምላኬ ወደ አንተ ጮኻለሁ፣ ይቅርም አልከኝ። አቤቱ ነፍሴን ከሲኦል አወጣሃት፣ ወደ ጉድጓድም ከሚወርዱት ለይተህ አዳንከኝ። ጻድቃን ሆይ ለእግዚአብሔር ዘምሩ፣ ለቅድስናውም መታሰቢያ አመስግኑ። መቅሰፍቱ ከቁጣው ነውና መዳንም ከፍቃዱ ነውና። ማታ ለቅሶ ይሰማል፣ ጠዋት ግን ደስታ ይሆናል። እኔም በደስታዬ ለዘላለም አልታወክም አልኩ። አቤቱ በፍቃድህ ለሕይወቴ ኃይል ስጣት። ፊትህን መለስክ፣ እኔም ደነገጥኩ። አቤቱ ወደ አንተ ጮኽኩ፣ ወደ አምላኬም ለመንኩ። ወደ ጥፋት ብወርድ በደሜ ምን ጥቅም አለ? አፈር ያመሰግንሃልን? ጽድቅም ይናገራልን? እግዚአብሔር ሰማ ይቅርም አለኝ። እግዚአብሔር ረዳቴ ሆነኝ። ልቅሶዬን መልሰህ ደስ አሰኘኸኝ። ማቄን ቀደድክ፣ ደስታንም አስታጠቅኸኝ። ክብሬን እንዲዘምርልህ እንዳልደነግጥም አቤቱ አምላኬ ለዘላለም አመሰግንሃለሁ። መዝሙረ ዳዊት 30 አቤቱ አንተን ታመንኩ፣ ለዘላለምም አልፈር። በጽድቅህም አስጥለኝ፣
አድነኝም። ጆሮህን ወደ እኔ አዘንብል፣ ፈጥነህም አድነኝ። ታድነኝ ዘንድ አምላኬ መድኃኒቴና የመጠጊያዬ ቤቱ ነኝ። ኃይሌና መጠጊያዬ አንተ ነህ። ስለ ስምህ ምራኝ መግበኝም። አቤቱ አንተ ረዳቴ ነህና ከሰወሩብኝ ከዚች ወጥመድ አውጣኝ። በእጅህ ነፍሴን አደራ እሰጣለሁ። የጻድቅ አምላክ እግዚአብሔር ተበጀኝ። ከንቱ ነገር የሚጠብቀውን ሁሉ ሁልጊዜ ጠላህ። እኔ ግን በእግዚአብሔር ታመንኩ። በትድግና ደስ ይለኛል፣ ሐሴት አደርጋለሁ። መከራዬን አይተሃልና ነፍሴንም ከጭንቀት አድነሃታልና። በጠላቴ እጅ አልዘጋኸኝም፣ በሰፊም ስፍራ እግሮቼን አቆምክ። ተቸግሬአለሁና አቤቱ ይቅር በለኝ። ዓይኔም ከቁጣ የተነሳ ታወከች፣ ነፍሴም ሆዴም። ሕይወቴ በመከራ አልቋልና ዘመኔም በጩኸት ኃይሌ በችግር ደከመ። አጥንቶቼም ሁሉ ተነዋወጡ። በጠላቶቼ ሁሉ ዘንድ ተሰደብኩ፣ ይልቁንም በጎረቤቶቼ ዘንድ ለዘመዶቼም አስፈሪ ሆንኩ። በሜዳ ያዩኝም ከኔ ሸሹ። እንደ ሞተ ሰው ከልብ ረሱኝ፣ እንደ ጠፋ ዕቃም ሆንኩ። በዙሪያዬ የከበቡኝን ድምፆች ሰምቻለሁና በላዬ በአንድነት በተሰበሰቡ ጊዜ፣ ነፍሴን ለመንጠቅ በተማከሩ ጊዜ፣ አቤቱ እኔ ግን በአንተ ታመንኩ። አንተ አምላኬ ነህ አልኩ። ርስቴ በእጅህ ነው። ከጠላቶቼ እጅና ከከበቡኝ አድነኝ። ፊትህን በባሪያህ ላይ አብራ፣ ስለ ምሕረትህም አድነኝ። አቤቱ አንተን ጠርቻለሁና አልፈር። ሸንጋዮች ይፈሩ፣ ወደ ሲኦልም ይውረዱ። በትዕቢትና በመናቅ በጽድቅ ላይ አመፃን የሚናገሩ የሽንገላ ከንፈሮች ወየውላችሁ። አቤቱ እንደ ቸርነትህ ብዛት የሚፈሩህን ሰወርካቸው። በሰው ልጆች ፊት የሚታመኑብህን አደንካቸው። በፊትህ ጥላ ከሰው ክርክር ትጋርዳቸዋለህ፣ በመጋረጃህም ከአንደበትህ ሽንገላ ትሸፍናቸዋለህ። በመከራዬ ብዛት ጊዜ ምሕረቱን በእኔ ላይ የገለጠ እግዚአብሔር ይመስገን። እኔስ ከዓይኖቼ ፊት ተጣልኩ ብዬ ነበር። ስለዚህ ወደ እርሱ የጮኩትን የልመናዬን ቃል ሰማኝ። ጻድቃን ሁላችሁ እግዚአብሔርን ውደዱት። እግዚአብሔር ጽድቅን ይሻልና ትዕቢትን የሚሹትን ፈጽሞ ይበቀላቸዋል። በእግዚአብሔር የምታምኑ ሁላችሁ ታገሱ፣ ልባችሁንም አጽኑ። ሶበሰቀልዎ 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 ለእግዚእነ